سلام تنا سلام ودي كابيتال يوتيوب قناه لتكتابي سوتشاشن بسامنتو يتكسطو انغاغاري يا بيزنس نا ايكونومي مرجوچاچنن يجزن متنال بزارو تنقراچن كيازناچو ابيت گوديوچ مكاكل بايتوبيا لوگوچنا ممرياوچ يا غريتو ايكونومي ادگت اندا تاسمزگب ادرگوتال سبلوال يوستريا بالافتوچ بايتوبيا انفست لماادرگ فلاگوت ماسايتاچو سمطوال ينينا ليلوچ مرجوچاچنن بتنقراچن يجزنال لچنالاچن اديس كون سبسكرايب بماادرگ يدول ملكتوان يچانو فطان وقتاوينا الاتاوي زيلوچاچنن ያገኛሉ ያለነው ወደ ቀዳሚው መረጃችን አመራን አብራችሁ ሁኑ። በኢትዮጵያ ለውጎችና መመሪያዎች ሀገሪቱ ኢኮኖሚ እንዳታዝመዘግብ ሊያድርጋት እንደሚችል ባለሙያዎች ስጋታቸውን ገልጿል። ከተጠቀሱት ደንቦች መካከለም የኤሌክትሪክ ሞተር ሳይክል አሽከርካሪዎችና ባለነብረቶችን የሚመለከቱ ናቸው የሚሉት ባለሙያዎችም የኢትዮጵያ መንግስት የኤሌክትሪክ አማራጮችን ለማስተዋወቅ በማለም በነዳጅ የሚንቀሳቀሱ ተሽከርካሪዎችን ወደ ሀገር ውስጥ እንዳይገቡ በመከልከል የመጀመሪያው ሀገር ሆናለች። ይህ ተነሳሽነት የሚደነቅ ቢሆንም ባለሀብቶች ኤሌክትሪክ ተሽከርካሪዎችን ለመገጣጠም ፍላጎት ያላቸው ቢሆንም ግን በቅርብ ጊዜ በወጣው የቆጣጥር ስርዓት ምክንያትም የተሽከርካሪዎች ዘርፍ ከፍተኛ ፈተና ሲገጥማቸው ይስተዋላል። የዶዳይ ማኒፋክቸሪንግ ኃላፊነቱ የተወሰነ የግል ማህበርም በቅርቡ ወደ ኢትዮጵያ የገባም ሲሆን ከ600 በላይ የኤሌክትሪክ ሞተር ሳይክሎችን ወደ ገበያው አቅርቧል። ሆኖም ግን የዶዳይ መስራችና ዋና ስራ አስፈጻሚ ለተናገሩትም ያለው ህገ ደንቦች ግን አሳሪ እንደሆነ ማንስተዋል። አሁንም በአዲስ አበባ የሞተር ሳይክልና የኤሌክትሪክ ሞተር ሳይክል ትራንስፖርት አገልግሎትን በሚመለከት ደንቦች ላይ ማሻሻያዎችን እንዲደረግ እየተነጋገረ ገርነው ሲሉም ተደምጧል። አሁንም በከተማ ውስጥ አዲስ ጽንሰ ሐሳብ የሆኑትን የኤሌክትሪክ ሞተር በስክሌቶችን ቁጥርን ጨምሮ አስፈላጊ ፍቃዶችን በማግኘት ላይ ያለው ጉሰብሰብነት ገልጿል። የኤሌክትሪክ ሞተር በስክሌቶች ለሁሉም ያቀርቦት አሽከርካሪዎችና ተሳፋሪዎች ጥቅም የመረዳት አስፈላጊነትም አጽንኦት ሰጥቷል። እነዚህ ደቶች ለማመቻቸት ከኢትዮጵያ ኢንቨስትመንት ሆልዲንግስና ከአዲስ አበባ ትራንስፖርት ቢሮ ጋር በመተባበር እየሰራ ነው ያሉት ዋና ስራ አስፈጻሚው ጉሉ አድሮ ግን የመንጃ ፍቃድና የሰሌዳ ቁጥር ማግኘት እንደሚቻል ያላቸውን ተስፋ ገልጿል። የኤሌክትሪክ ተሽከርካሪን ገበያ ለማስፋፋት የታቀዱ ደንቦች እንዳሉም ዋና ስራ አስፈጻሚ ጠቁመዋል። ለነዚህ ተግዳሮቶች ደግሞ ምላሽ ለመስጠትም ዶዳይ ማኒፋክቸሪንግ በኢትዮጵያ የኤሌክትሪክ ሞተር ብስክሌቶችና የባትሪ መለዋወጫ ጣቢያዎችን ለማምረት የሚያስችል የመግባቢያ ስምምነት ከኢትዮጵያ ኢንቨስትመንት ሆልዲንግስ ጋር ተፈራርሟል። ኩባንያዎችም ተጠቃሚዎች ባትሪዎችን ቻርጅ የሚያደርጉባቸው 100 የባትሪ መለዋወጫ ጣቢያዎችን ለማቋቋም አቅዷል። ዶዳይ በሚቀጥሉት አመት 5000 የኤሌክትሪክ ሞተር ብስክሌቶችን ለማምረትና 100 የባትሪ መለዋወጫ ጣቢያዎችን ለማቋቋም ነው ያለመ እንደሆነም ነው የተሰማው። እነዚህ ጣቢያዎችም የገንባታ ቦታዎች በኢትዮጵያ ኢንቨስትመንት ሆልዲንግስ የሚሰጣቸውም ሲሆን ስለአጋርነታቸውም ተጨማሪ ዝርዝሮች በቅርቡ ይፋ እንደሚሆኑ ነው የተገለጸው። ወደ ቀጣይ መረጃችን አቀናን። ኢትዮጵያ የኦስትሪያ ባለሀብቶችን ትኩረት እየሳበችም ሲሆን 7 ኩባንያዎችም በዚህ ምክንያት በአገሪቱ ውስጥ ተሳትፎ ለማድረግ ፍላጎት እንዳላቸው ገልጿል። በኢትዮጵያ የኦስትሪያ አምባሳደር እንደገለጹት እነዚህ ቢዝነሶች ከግለሰብ ስራ ፈጣሪዎች እስከ ጥቃቅንና አነስተኛ ኢንተርፕራይዞች እንዲሁም ትልልቅ ድርጅቶች የሚባሉት የንግድ ስራዎችን ለዓለም አቀፍ ትብብር ባለው ፍላጎትና ለኢትዮጵያ እድገት ባለው ቁርጠኝነት የተነሳ መሆኑን ሰምቷል። የኢትዮጵያ መንግስት ቀደም ሲል ለውጪ ባለሀብቶች የባንክ የቴሌኮሙኒኬሽን የሎጂስቲክስና የቸረሻሮ ንግድን ጨምሮ የተዘጉ ዘርፎችን በንቃት ነጻ እያደረገ ይገኛል። እነዚህ ማሻሻዎች ለዓለም አቀፍ አጋሮች የበለጠ ክፍትና የሚጋብዝ የንግድ አካባቢ ለመፍጠር ጉልህ እርምጃ መሆኑን ሰምቷል። የኦስትሪያ አምባሳደር እንደተናገሩት ኩባንያዎችን ከኢትዮጵያ የንግድ ጸጥታ ጋር ማስተዋወቅ አስፈላጊ መሆኑን አጽንኦት ሰጥቷል። የኦስትሪያ ኩባንያዎች እዚህ ያለውን የንግድ ሁኔታ እንዲመለከቱ እንፈልጋለን ያሉት አምባሳደሩም የኦስትሪያ ኢትዮጵያ ቢዝነስ ፎረም ላይ በተካሄደበት ወቅት ላይ ነው። የሁለቱ ሀገራት ኢኮኖሚያዊ ግንኙነት ማጠናከርም እንደሚያስፈልግም ተናግሯል። በኦስትሪያና በኢትዮጵያ መካከል ያለው ዲፕሎማሲያዊ ግንኙነት ከመቶ ዓመት በላይ ያስቆጠረ መሆኑን አምባሳደሩም እየጠቀሱ ሲሆን በ1905 መደበኛ ግንኙነታቸው መጀመሩ ነው ያሳወሱት። አምባሳደር ክናፕ በኢትዮጵያ ኢንቨስት ለማድረግ ፍላጎት ያላቸው በርካታ ኩባንያዎችም አስተዋውቋል። ከነዚህ ድርጅቶች ውስጥ ሁለቱም በጤና ዘርፍ ላይ የሚሰሩ ናቸው ተብሏል። ወደ መጨረሻው መረጃችን አቀናን። የሪል ስቴት ቤት ዋጋ እንዲቀንስ ከተፈለገም መንግስት ለግንባታ ቃምራች ድርጅቶች ድጎማ ሊያደርግ እንደሚገባ ተገልጿል። በኢትዮጵያ የሪል ስቴት ቤት ዋጋ እንዲነር ካደረጉ ምክንያቶች ውስጥ ለግንባታ የሚያገለግሉ ቃዎች በመንግስት በኩል ማብረታቻ ባለመደረጉ ሳቢያ መሆኑን ሰምቷል። ምንም እንኳን የውጭ ምንዛሬ ገበያ መር እንዲሆን መደረጉን ተከትሎ እንዲሁ ደግሞ ከዛም በፊት በተወሰነ ደረጃም የዋጋ ቅናሽ እያሳየ የመጣውም ዘርፉም በቅርቡ የወጣው ረቂቅ አዋጆች ከፍተኛ ጫናም ሊያደርስበት እንደሚችል ከወዲሁ ስጋት ተፈጥሯል። የኖር ሪል ስቴት የግ ክፍል ኃላፊ አቶ ዮሴፍ ደስታ እንደተናገሩት
የሪል ስቴት ዋጋ እንዲቀንስ ከተፈለገም አለሚዎችን ማብረታታት ያስፈልጋል ብለዋል። መንግስት የሲሚንቶ፣ የሴራሚክ፣ የኤሌክትሪክ ኬብል እንዲሁም መሰል የግንባታ አምራች ድርጅቶችን መደገፍ ይገባዋል በማለት ነው የገለጹት። ላለፉት 11 ዓመታት በዚህ ዘርፍ ላይ መቆየት እንደቻለ ያስታወቀው ኖርል ስቴት 33 ፕሮጀክቶችንና ወደ 10000 የሚጠጉ የመኖሪያ ቤቶችን አልምቶ ለባለቤቶቻቸው ማስተላለፍ መቻሉን ነው የገለጸው። የተከበራችሁ የካፒታል የዩቲዩብ ቻናል ተከታታይ ቤተሰቦቻችን በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን ይስማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደና ቆዩ።